የምን ታሉ ከጅማ ነው ይሄ የሆነልኝ የስፖር ወሽታ ማለትም አላወቁኝም ለማንኛውም ሰው ጓዝ ነበር ከዚህ በፊትም ያለብኝ አጋጣሚ ስመረመር የስፖር መጠን 600 ሆኖ ነው ተባልኩኝ መድኃኒቱም አናዘን ሪፈር ነው የሚጽፈው ያሉኝ ለሆስፒታል ሆስፒታል ሲጻፍልኝ ያው 600 በሚለው ነው ያው ዝጋ አለ የተላከልኝ በኋላ እየተከታተሉ 332 ላይ ሲደርስ ወደ መርፌ ከስሚል የሚሉት መርፌ ይህን መርፌ ሰጡኝ። ይህን እየተጠቀምኩኝ ስላለው እኔ ሁሌ የተጸለየ በፕሮግራሙን እከታተላለሁ። ቤትማግን የተጸለየ ውሃ ሁሉ ጊዜ እጠጣለሁ። አንድ ቀን መርፌውን ተወግቼ ያቃጥለኛል። አላወቅም፣ አልቀበላለኝ መርፌ በራሴ በራሴ መወጋ። በኋላ ሄጄ ስኳሩን የጨመረ መስሎኝ ነው የሄድኩኝ። ሄጄ ስታይ ስኳር መጠኔ ወርዶ 87 ገብቶ ነው። ተፈወስኩኝ። ውሃ የያዛችሁ በቴሌቪዥን ስክሪን ያዙ ሲባል እኔም እዛ ሆኜ ልክ እናንተ እንዳላችሁ አፕሬት ካፈረው ያን የተጸለየ ማለት እዚህ መተን የተጸለየልብኝ በመኖሪያ ቤት እና ያ መጨረሻ ላይ አሁን ያለኝ የስኳር መጠን ክብር ለእግዚአብሔር ይሁን። እኔ በቴሌቪዥን ስከታተል የስኳር መጠናቸው 170 የሆኑ ሰዎች ምስክርነት ይሰጣሉ። መጥተው የኔን የስኳር መጠን የደረሰ ሰው አላየሁኝ። ብዙ ሰው ብዙ ተአምር ሲደረግ አለው። የኔ ግን በእኔ በኩል ደግሞ ተአምር ነው። እናንተ እዚህ ስትካፈሉ ግን ነገር ሁሉ እዚህ ጋር የሚናገረው ሰው ሲናገር ቀላል ነው፣ ግን ለሰው ከባድ ቢሆንም ለእግዚአብሔር ቀላል ነው። እና ማንኛውንም ምስክርነት አሜን ብላችሁ ብትቀበሉ ለእናንተም ፈውስ ይደርሳል። ጅማ የምኖረው እዚህ ሆኜ ሁሌ ብድግ እያልኩ አሜን ብል ደስተኛ ነኝ፣ ግን በቤቴ ሆኜ አሜን እላለሁ። እናንተም እድሉን ያገኛችሁ በዚህ ቸርች የምታመልኩ ማንኛውንም 170 አይደለም 130 በላይ ከ25 በላይ ስኳር በሽተኛ ከሆነ ኖርማል ስኳር መጠኑ ላይ ከመጣ ብድግ ብላችሁ ለእግዚአብሔር ክብር ስጡ። አመሰግናለሁ። በተለያየ ዓለም ያላችሁ በአሜሪካ በተለያየ በዩቲዩብ በቤቴል ቲቪ ቻናል የምትመለከቱ የሌላ ቤተሰቦች ይሄ ወንድሜን የታደገው እግዚአብሔር፣ ወንድሜን ነፃ ያወጣው እግዚአብሔር የእናንተንም ነገር ነፃ ያወጣ። በቤቴል ቲቪ ቴሌቪዥን ስክሪኑን እንኳን ብዙዎች እየነኩ የተፈወሱ እኔ ከመቀመጫዬ ሳልነሳ ውጭ ባልኩበት እያስኩ በእምነት አሜን ብዬ እጠጣዋለሁ። ትልቁ እምነቴ ነው። አድ ቲቪም ሳትነቃ ቁጭ ብዬ ቁጭ ብዬ አንሱ ስትል እንደዚህ ጉባኤ ቁጭ ብዬ አነሳለሁ፣ አሜን እላለሁ፣ እጠጣዋለሁ። አሁን ተመርምራ አሁን ያለሁበት 105 ው አሳያቸው። ይሄ ደግሞ የመጀመሪያ ለሆስፒታሉ ሪፈር የተጻፈ 600 ለጌታ ክብር። ጌታ ይባል የኔን በማየት በመስማት እስከ ቤት ድረስ መጥቶ ብዙ ሰዎች ፎቶም ይላክዋሉ። በኤች አይ ቪ በሌላ ሌላ በሽታ ላይ ያሉ ፕላቲና ልጄ ማለት እዚህ ጋር የጆሮ መስማት ችግር አለበት አምጥቼዋለሁ። አሁን ላይ ወጭ እየመጣሁ ዳግም የሱስ የጆሮ መስማት ችግር ነው ያለበት። የስንት አለ? 3 ዓመት ባላነሰው ስ ዳስ የትኛው ጆሮ? ሁለቱም ጆሮዎቹ ማለት ዳግም ይጸልይልሽ ይስማ ጸልይ አዎ ይስማ ይስማ እሺ ያጸልይ ማንተ ነው የሚጸልየው አሁን ይሰማል ይጸልይለታ እጃችሁን ከፍ አድርጉ። አባቴ ሆይ በዚህ እጁ ላይ የፈውስ ኃይል ይቀመጥ። እጁ በዚህ ሰዓት በልጁ ላይ ያለው የጆሮ በሽታ ለቆት ይሄድ። አሜን። ጆሮ ላይ ጫን። በኢየሱስም አንተ ጆሮ ስማ በለው። በኢየሱስም አንተ ጆሮ ስማ። አሜን። በኢየሱስም አንተ ጆሮ ስማ። አሜን።
በኢየሱስ ስም አንተ ጆሮ ስማ አሜን ኢየሱስ ስም አንተ ጆሮ ስማ አሜን በኢየሱስ ስም አንተ ጆሮ ስማ አሜን ዳዊት ብለጣ ዳዊት ብለጣ ተናገረ ሃሌሉያ አሜን በሄልጂ ነው አዎ ሄልጂ አዎ ልጅ ነው የቱ ጋር ነው ተቀመጠው አዛ ጫፍ ላይ ሄልና ተቀመጠው አሜን እሺ ሄልና ሩትና ተቀመጠው በላም ልጅ እንትና ከዛ ጮክ ብለ አሜን ወደን ብትራው አልሰማ ዙርስ ዳግም ነው አሜን አሜን ንጉሳ Santa, es sube en el trabajo. Dale mi lengua. Jesús. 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 ¿Qué tal? Es que me chorres ahí, Jesús, ¿qué tal o no? Jesús, ¿qué tal? God bless you. Dime la palabra.